أدوا سبرات وتشاتشنن يمنت أجن بيت بمهنو يأدوا عن السيت وتش بمورس لتأنكر راح جرا من جست جنباتا بفكر بتب برنا به برلين كوميكا بالسيلو مكتل تقلاي من السيرة وتمسكن ترونة تناجرو عندما تحاس من تنياو يأدوا دليمات تقلاي أمر حجبر أدوا على زلاك إسلام النا لتأنكر راح جرا من جست جنباتا بميل مري حساب تكهيدوال تلنا سامن جستيت جمارلو እንደ ሀገር ዘላቂ ሰላምና ጠንካራ ሀገረ መንግስት ለመገንባት ለሚደረግ ጥረት የአድዋ ድል ትልቅ መሰረት ሆኖ ያገለግላል። በዚህም ከጥር ወር 2016 ዓ.ም ምረት ጀምሮ እስካሁን ድረስ አድዋ ለዘላቂ ሰላምና ለጠንካራ ሀገረ መንግስት ግንባታ በሚል መሪ ሐሳብ ዩኒቨርሲቲዎችና ከቀበሌ ጀምሮ ባሉ መዋቅሮች የምሁራን የወጣቶችና ልዩ ልዩ ማህበረሰብ ክፍሎች የተሳተፉባቸው ውይይቶች መደረጋቸውን የሰላም የሴቶችና ማህበራዊ ጉዳይና የትምህርት ሚኒስቴር 128ኛውን የአድዋ ድል በዓል ምክንያት አድርገው ባዘጋጁት የማጠቃለያ መርሃ ግብር ገልጸዋል። የንቅናቄዎቹ ዋና ዓላማ በዚህ ዘመን የምንገኝ ትውልዶች ጀግኖች ታላቅ ዋጋ ከፍለው ያስረከቧትን ሀገር አሁንም የሚገጥሙንን ፈተናዎች በማሸነፍ ህብረ ብሔራዊ አንድነት የተከበረባትና ሰላም የበዛላት እንድትሆን ማገዝ ነው ሲሉ የሰላም ሚኒስትሩ አቶ ብናልፍ አንዷለም ተናግረዋል። አድዋ የህብረ ብሔራዊነታችን ማስዋቢያ፣ የአንድነታችን ማስተሳሰሪያ፣ የድል አድራጊነታችን ማብሰሪያ፣ የታሪካችን ማስተማሪያ፣ የአባቶቻችን ትሩፋት፣ የትውልዶቻችን ኩራት፣ የነጻነታችን ሰንደቅ፣ የጀግንነታችን ልህቀት ነው አድዋ። የአድዋ ድል የአንድ ጊዜ ክስተት ብቻ ሳይሆን ከዘመን ዘመን እየተሸጋገረ የየዘመኑ ትውልድ የማንነቱ መገለጫ አድርጎ ሊዘክረውና ሲማርበት ሊኖር የሚችል ትልቅ እሴታችን ነው። ቁልፉ ጉዳይ የፖለቲካ ባህላችንን ከመገዳደል ወደ መደራደር መቀየር ነው። ይህ ትውልድ ይህን ግብ ካሳካ በራሱ ዘመን ሌላ የአድዋ ድል ታሪክ አበሰረ ማለት ነው። የሴቶችና ማህበራዊ ጉዳይ ሚኒስትሩ ዶክተር የጎጌ ተስፋይና የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው የአድዋን ድል መነሻ በማድረግ ዘላቂ ሰላምና ጠንካራ የሀገረ መንግስት ግንባታ ለማጠናቀቅ ከወጣቶችና ከምሁራን የሚጠበቀውን አስገንዝበዋል። ወጣቶች ከምንም ጊዜ በላይ ችግሮቻችንን በውይይት ለመፍታትና አለመግባባቶችን በሰለጠነ መንገድ በጠረጴዛ ዙሪያ መክሮ ለማድረግ ራሳቸውን ዝግጁ ማድረግ ይገባቸዋል። በቀጣይም ጠንካራ ሀገረ መንግስት የሚገነባው ዘላቂ ሰላምን በማስፈን ነውና የአድዋ ድል መታሰቢያ ቀን ስናከብር ይህ ሐሳብ ነው ሊዳብርና ወደ አዎንታዊ መንገድ ሊመራን የሚገባው ብዬ አምናለሁ። የኢትዮጵያን አጥፊ የፖለቲካ ባህል ለማስቀረት ምሁራን በቅድሚያ ራሳቸውን ከአድሎ በማላቀቅ ህብረተሰባችን በባህል በእውቀትና በእውነት ላይ የተመሰረተ የፖለቲካ አስተሳሰብ ውስጥ እንዲገባ እንዲሁም የሀገሪቱን ህልውና የሚፈታተነውን የሰላም እጦት ዘላቂ መፍትሄ ለመስጠትና በዜጎች ዘንድ ቅቡልነት ያለው ሀገረ መንግስት በመገንባት በኩል ያላቸውን ድርሻ በማስገንዘብ ምሁራን በእውቀታቸውና በምርምር ክህሎታቸው መደገፍ አለባቸው። የዕለቱ የክብር እንግዳ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በበኩላቸው ጀግኖች ሀገርን ለዛሬ ያቆዩት ሽልማታቸው ነጻ ሀገር መሆኑን አምነው በህብርና በትብብር ሀገርን ለራስ መሰዋት ሳይሆን ራስን ለሀገር መሰዋት ትልቁ የሀገር ፍቅር መገለጫ እንደሆነ አስተምረውናል ብለዋል። የአድዋ ድል ሶስት አንድ ላይ ተጣምረው ያስገኙት ድል ነው ብዬ አምናለሁ። ህብር፣ ፍቅርና ትብብር። እንደምታውቁት አድዋ በህብረ ብሔራዊ አንድነት በተዋቀረው የኢትዮጵያውያን ኃይል የተገኘ አፍሪካዊ ድል ነው። አጼ ምኒልክ ያወጡት የጦርነት አዋጅ እንኳን ዘማቹን ከዘመቻው በተለያየ ምክንያት የሚቀረውንም የሥራ ድርሻ የሰጠ ነበር። ስብራቶቻችንን ከምንጠግንባቸው መድኃኒቶች አንዱ አድዋ ነው። እሴቱን ከወረስነው ብዙ ነገሮቻችንን የምንፈታ ይመስለኛል። ለሀገራችን ሰላም እድገትና ብልጽግና እንዲሁም ለማይናወጥ ሀገረ መንግስት ግንባታ ህብር፣ ፍቅርና ትብብር መውረስ ይገባናል ማለት እወዳለሁ። በመርሃ ግብሩ ጀግኖች አርበኞች፣ የሃይማኖት አባቶች፣ ምሁራን፣ የሀገር መከላከያና የፖሊስ አባላት፣ ከፍተኛ የመንግስት የስራ ኃላፊዎችና ሌሎችም ተገኝተው በቀረቡ መወያያ ጽሑፎች ላይ ተወያይተዋል።